ኢትዮጵያ ሲመጣ ማለት ነው ያው ዶላር በኢትዮጵያ ስናደርገው 4 ብር ነው ይሰራው 4 ብር ከ69 ሳንቲም ማለት ነው በዚህ ቹ ቀጽበት ማለት ነው ገንዘብ ሰርቻለሁ ማለት ነው ሄይ ጋይስ ባሲኔ ዛሬን በድጋሚ መጥቻለሁ በዚህ ቪዲዮ ደግሞ ምን ነው በየትኛው ዓለም ላይ ሆነን ልንሰራው የምችል በአረብ በኢትዮጵያ በዩናይትድ ስቴትስ በካናዳ በየትኛው ዓለም ላይ ሆነን ልንሰራው የምችል የኦንላይን ስራ ይዤላችሁ መጥቻለሁ ማለት ነው በጣም ፒስ የሆነ ቀለል ያለ የኦንላይን ስራ ነው ማስታወቂያዎችን ብቻ በማየት እንዴት ገንዘብ ማግኘት እንችላለን የሚለው ሙሉ ስቴፕ ባይ ስቴፕ አሳያችኋለሁ ከዛ በፊት ግን ለዩቲዩብ ቻናል አዲስ ከሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ ሰብስክራይብ ታርጉ ደግሞ ቪዲዮ ለማምለክት ነክታችሁ ኦል ብታርጉ ሁሉ ጊዜ የምለቃችሁ በአንድ ቀን በሁለት ቀን ልዩነት የምለቃችሁ ቪዲዮስ ቀጥታ እናንተ ጋር ይደርሳል እኔ በራሴ በግሌ ደግሞ ሪኮመንድ ማድረጋችሁ ይሄን ቪዲዮ አሁን አይታችሁ ከጨረሳችሁ በኋላ እዚህ ጋር ለልጆችና አዋቂ የሚሆን ስራ በቀን 2000 ብር የሚለውን እኔ ይሄን ቪዲዮ አይታችሁ ገንዘብ ብትሰሩበት በጣም አበረታታችኋለሁ ምክንያቱም በጣም ቀላል የሆነ ስራ እንዲሁም በጣም ብዙ ብር የምትሰሩበት የኦንላይን ስራ ስለሆነ ይሄን ቪዲዮ መጨረሻ ላይ ፒን አረጋግላችኋለሁ ኮሜንት ላይ ፒን አረጋግላችኋለሁ ወይ ኢንዲስክሪን ላይ አስቀምጥላችኋለሁ ማለት ነው አሁን ቀጥታ ወደ ቪዲዮ እሺ እንግዲህ ዛሬ ገንዘብ የምንሰራበት ዌብሳይት ይሄንን ይመስላል ማለት ነው የዚህ ዌብሳይት ሊንክ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ የቴሌግራም ቻናሌ ሊንክ ደግሞ ኤም ቪዲዮ ከመጣው ስር ዲስክሪፕሽን ላይ ወይም ደግሞ ኮሜንት ላይ ፒን አድርጌ አስቀምጥላችኋለሁ ማለት ነው ያው ሊንኮችን ቀጥታ ዩቲዩብ ላይ ዲስክሪፕሽኖች ላይ ማስቀመጥ ልክ እንደ ስፓም አርጎ ዩቲዩብ ስለሚያስበው እኔ ቴሌግራም ቻናሌ ላይ ነው ማስቀምጠው ስለሆነ ዛ ላይ ገብታችሁ ልታገኙ ትችላላችሁ እሺ አምሮ ምን አረጋው መጀመሪያ እዚህ ጋር እንደምታዩት ኢንተር ዩር ኢሜል ይላል ማለት ነው ኢሜላችንን እዚህ ጋር እናስገባለን ከዛ እዚህ ጋር ስታርት አርኒንግ ናው መጥቷል እርሷን አንድ ክሊክ እናረጋለን ከዛ እዚህ ጋር ፈርስት ኔም ይላል ማለት ነው እኔ ዝምብዬ በቻናሌ ስም ከፈትኩት ባሳባልኩት ዝምብዬ ከዛ ኢሜላችሁን እዚህ ጋር ታስገባላችሁ ፓስወርድ ፍጠሩ ይላል ፓስወርዱንም ትፈጥሩለታላችሁ ማለት ነው ከሰርም ኮንፈርም የሚለው ላይ ከላይ ጻፋችሁትን እሱንም ትደግሙለታላችሁ ከዛ በኋላ እዚህ ጋር መታየቱን ቴክስት ማለት ነው እዚች ጋር ደግማችሁ ትጽፉታላችሁ እሱንም ከዛ አግሪ ምትሏን እርሷን አንድ ክሊክ እናረጋግና ሳይን አፕ ነው ምትሏን ክሊክ እናረጋለን ያው እዚህ ጋር እንደምታዩት ማለት ነው ዩሮ አካውንት ሃዝ ቢን ክሬትድ ይላል ማለት ነው ኢሜል ላይ ገብተ ቼክ አርግ ይያለኝ ነው ቬሪፊኬሽን ታልኩልኛል አሁን ቀጥታ ወደ ኢሜል ይሄዳል ማለት ነው እስቲ ወደ ኢሜል ከመሄድ በፊት ግን እስቲ እንደከፈተና እንዳልከፈተና ያለ እንግዲህ እንደምታዩት ዌብሳይቱ እንደዚህ ከፍቷል ማለት ነው እዚህ ጋር እንደምታዩት 0 ኮይን ይላል ማለት ነው አሁን ያለኝ 0 ኮይን ነው ነገር ግን ቬሪፋይ ሳርግ ደግሞ እስቲ ኮይኑ ይጨምር አይጨምር ምን ነው ይሆናል አሁን ወደ ኢሜላችን ከገባን በኋላ ሪፍሬሽ ምልክቷን እርሷን አንድ ክሊክ እናረጋግና ያው እንግዲህ እዚህ ጋር እንደምታዩት ማለት ነው ቬሪፊኬሽን ሊንክ ተልኮልኛ ማለት ነው ከነ ቦነሱን እየተላከልኝ ከዛችኛዋን አንድ ክሊክ እናረጋለን ሊንኳን ከዛም በኋላ እዚህ ጋር ቬሪፋይ ዩር ኢሜል ምትሏን እርሷንም አንድ ክሊክ እናረጋለን በጣም ቀላል ነው ምንም ይከብድ ነገር የለው እሺ ጋይስ እንግዲህ እንደምታዩት ማለት ነው ያው 1000 ኮይን ሰጥቶኛል ማለት ነው 1000 ፖይንት ሰጥቶኛል ያው እዚህ ጋር ደን ምትሏን እርሷን አንድ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ማለት ነው ቬሪፋይ ሆኖ ከዚህ በፊት እንደው 100 ነበር 100 ኮይን ነበር የሚሰጥ የነበረው አሁን ግን ለኔ 1000 ኮይን እየሰጠኝ ማለት ነው 1000 ኮይን ቦነስ ተሰጥቶኛል ያ 1000 ኮይን ስንት ነው ማለት ነው 0.1 ዶላር ነው ማለት ነው እንደዚህ አቆጣጠር 0.1 ዶላር ነው ማለት ነው እንግዲህ እንደምታዩት እዚህ ጋር እንደምታዩት በፊት 0 ነበር ቬሪፋይ ካረኩት በኋላ ግን 0.00001 ቢትኮይን አግኝቻለሁ ማለት ነው እሺ ጋይስ እንግዲህ አሁን ቦነሱን አግኝተና 1000 ፖይንቱን አግኝተና ማለት ነው አሁን ደግሞ እንዴ ነው ገንዘብ ማግኘት የምችለው ካላችሁ ደግሞ እዚህ ጋር አርን ኮይን ሚሊዮን ገና የኮምፒውተራችሁን ከርሰር ማለት ነው እሱን ቁጭ እንዳረጋችሁ እዚህ ጋር መጣላችኋል ከዛም በኋላ ወደዚህ ወደ ታች ያሉት ይሄ ሁሉ ገንዘብ የምትሰሩባቸው መንገዶች ናቸው ይሄው ዋች ቪዲዮ ላይ ማለት ነው ቪዲዮ በማየት ሞባይል አፕሊኬሽኖችን ኢንስቶል በማድረግ ሰርቪዎችን በመስራት ኦፈር አሉ የተለያየው አሉ ማለት ነው እሺ አሁን ለምሳሌ ሮል ዘ ፎሴት ሚሊዮን እዚህ ጋር ሮል ዘ ፎሴት ሚሊዮን እርሱን አንዴ ክሊክ እናርገው እሺ ጋይስ እንግዲህ እዚህ ጋር እንደምታዩት 99999 እዚህ ጋር ቁጥር ይታያቸዋል ማለት ነው አሁን እዚህ ጋር ይሄን ሮል ሳረገው ማለት ነው ራንደምሊ የሆነ ቁጥር ያመጣልኛ ማለት ነው ያ ምንድነው ከአንድ እስከ 69 ከአንድ እስከ 69999 የሆነ ቁጥር እዚህ ጋር ከመጣ 10 ኮይን አገኛለሁ ማለት ነው እንዲሁም ደግሞ ከ70000 እስከ 89999 ቁጥር እዚህ ጋር ከመጣልኝ ማለት ነው 14 ኮይን አገኛለሁ ማለት ነው ያው እዚህ ጋር ያሉትን እያያችሁ ቼክ ማድረግ ነው እሺ አሁን ለምሳሌ ሮል ኤንድ ዊን ሚሊዮን ክሊክ አደረኩት ከዛም በኋላ እዚህ ጋር ቁጥሮቹን ከማምጣቱ በፊት ሰው እኛ ራሳችን ሰው መሆናችን ለማረጋገጥ እዚህ ጋር ካፕቻዎችን አስገባለሁ ማለት ነው እኔ ይሄንን ብዙም አን እንደዚህ ክሪስ ክሮስ የሆኑ ቃላቶች ብዙም ስለማይያዙልኝ ሪካፕቻ ሚሊዮን እርሱን አንዴ ክሊክ እናረጋለን ከዛም በኋላ ራሱ ልክ እንደ ጎግል ሪካፕቻ ያመጣልናል እዚች ጋር አምናት የሮቦት ምትሏን እርሷን አንዴ ክሊክ እናረጋለን ከዛ እዚህ ጋር ባይስክሎችን ክሊክ አርግ ይያለኝ ነው ያው ሳይክል ሳይክል ያለበትን እርሱን አንዴ ክሊክ አረጋለሁ ከዛም ቬሪፋይ ከዛም በኋላ እዚህ ጋር ሰብሚት ካፕቻ ኤንድ ሮል ምትሏን እርሷን አንዴ ክሊክ እናረጋለን እንግዲህ እንደምታዩት ቁጥር እየቆጠረ ነው ማለት ነው ያው እንግዲህ እንደምታዩት 10 ኮይን ማለት ነው እዚህ ጋር እንደምታዩት 10 ኮይን እየሰጠኝ ማለት ነው ምክንያቱም እዚህ ጋር ቀደም እንዳልኳችሁ ከአንድ እስከ 69999 ድረስ ያሉ ቁጥሮች እዚህ ጋር ከመጡ 10 ኮይን ነው ከዚህ በላይ ደግሞ ወይም ደግሞ 70000 እና ከ70000 በላይ ደግሞ እስከ 89999 ሲሆን ደግሞ 14 ኮይን ማግኘት እንችላለን ማለት ነው
ስለሆነ ምን እናረጋለን ማለት እዚህ ጋር ሳውንድ ሚላለ ካልፈለጋችሁ ድምጹ ሚራብሻችሁ ከሆነ እዚህ ጋር ፕሌይ ሳውንድ ዌን ዩ ካን ክሌም አጌን ምትሏን እቺኛን ኦፍ አርጋችሁ ያለ ድምጽ ማለት ነው እንመጠቀም ይችላልላችሁ ምናልባት ድምጽ ካልሰማችሁ እኔ ሚውት አርጌው ነው በማል ሚራብሽ ድምጽ ስላለው ማለት ነው ኮይኑን ስታገኙ እንግዲህ ሳንቲም መቁጠር አለ መቁጠሩን ደግሞ እዚህ ጋር እንደምትዩት ቀደም 1000 ነበር አሁን ደግሞ 1010 ኮይን ሆኗ ማለት ነው ዶላሩም እንደዛ ነው 0.101 ዶላር ሆኗ ማለት ነው በቢትኮይን ደግሞ 0.000162 ቢትኮይን ሆኗ ማለት ነው እሺ ደግሞ ወደ ሌላኛው አሰራር ደግሞ ገንዘብ እናገኝበት እንሄዳለን መጨረሻ ላይ ደግሞ ገንዘቡን ራሱ እንዴት አድርገን ማውጣት እንደምንችል ሁሉ አሳያችኋለሁ ከዛ እዚህ ጋር አርን ኮይን ሚለው ላይ ከሄድን በኋላ እዚህ ጋር ደግሞ ቪው ፒቲሲ አድ ሚላለ እርሱን አንዴ ክሊክ እናረጋለን እሺ ተመልካቾች ልክ እዚህ ጋር ቪው ፒቲሲ አድ ሚለው ላይ ከሄድን በኋላ ማስታወቂያዎችን ማለት ነው ለ30 ሰከንድ በማየት 25 ኮይን ማግኘት እንችላለን ያው ብዙ ማስታወቂያዎች አሉ ማለት ነው እነዚህ ሁሉ እየገባችሁ ማስታወቂያዎችን እያያያችሁ ኮይን መሰብሰብ ትችላላችሁ ማለት ነው ያው ትክክለኛ የሆነ የኦንላይን ስራ ስለሆነ ነው ሪሰርች አድርጌ ያገኘሁት የኦንላይን ስራ ስለሆነ ፕሊስ ሪኮመንድ አደርጋችኋለሁ እንድትጠቀሙበት አሁን ለዚህ ጋር አቬለብል የሆነው ማለት ነው 156 ኮይን ማለት ነው በአሁን ሰዓት ላይ አለ እነዚህ ሁሉ ቪው ቪው ሚሊዮን እየነካችሁ ኮይኖቹን 156 ኮይኑ ማለት ነው መሰብሰብ ትችላላችሁ ማለት ነው ሌላው ደግሞ አሁንም አርነ ኮይን ሚለው ላይ እንሄዳለን ፕሌይ ጌም ሲሚላለ ጌሞችን በመጮት ገንዘብ መሰብሰብ ትችላላችሁ ሪፈር ይላማት ነው ሪፈር በማድረግ ለሰዎች ሪፈራል ሊንክ ይያላካችሁ ስለ ሪፈራል ሊንክ ለእናንተ ማስረዳት አይጠበቅብኝም ብዙ ጊዜ ተናግሬያለሁ ሊንካችሁ ለሰዎች ሪፈር በማድረግ 5% ኮሚሽን ታገኛላችሁ ማለት ነው ለዛ ሰውዬ ተቀንሶ ከዛ ሰውዬ ተቀንሶ ሳይሆን ለእናንተም ለዛም ሰውዬ እኩል ይሄ ራሱ ዌብሳይት ማለት ነው ኮሚሽን ይሰጣችኋል ማለት ነው ለሁለታችሁም ያስብላችኋል እዚህ ጋርም ሪዲም ኮድ አለ ኮድ በማስገባት ሪዲም ኮድ የሚሰጥ የእናንተን ኮድ ለዛ ሰው በማስገባት ገንዘብ መሰብሰብ ትችላላችሁ ማለት ነው እንደነገርኳችሁ እዚህ ጋር ኦፈር ወል ሚላለ ኦፈር ወል እዚህ ካምፓኒው የተለያዩ ካምፓኒዎች አሉ የነሱ የሚሰጧችሁን ስራዎች ማለት ነው በመስራት እናንተ ገንዘብ መሰብሰብ በዚህም ትችላላችሁ ኮምፕሌክስ ሰርቪ አለ ሰርቪዎች የተለያዩ ጥያቄዎች ሊሆኑ ይችላሉ እነሱን በመመለስ ገንዘብ ትሰራላችሁ ማለት ነው ኢንስቶል አፕ ይላል ደግሞ እዚህ ጋርም ኢንስቶል ለምሳሌ እስቲ ኢንስቶል አፕ አፕስ ሚለው ሞባይል አፕስ ሚለውን ክሊክ እናደርገው እሺ ጋይስ እንግዲህ እንደምትዩት ማለት ነው በአንዱ ማስተወቂያ በአንድ ካምፓኒ ይቅርታ በአንድ ካምፓኒ ማለት ነው ምን አለ አሁን አፕሊኬሽን አለ ማለት ነው የዛን ካምፓኒ አፕሊኬሽን ኢንስቶል አርጋችሁ ሰርቪዎች አሉ ማለት ነው ኦፈሮች አሉ እነዛ ኦፈሮች ስትጠቀሙላቸው ማለት ነው ከ100 እስከ 300 ሺ ኮይን ድረስ ማለት ነው ለእናንተ ይሰጧቸዋል ያንን ለመስራት ከፈለጋችሁ እዚህ ጋር ኦፕን አድ ጂም የሚለው ጂኢኤም የሚለውን እርሱን አንድ ክሊክ አርጋችሁ ኢንስቶልን በማድረግ አፕሊኬሽኖችን ኢንስቶል አርጋችሁ እነሱ የሚያዛችሁን ኦፈሮች መመሪያ በመሄድ ማለት ነው እነዚህን ኮይኖች ከ100 እስከ 300 ሺ ኮይን ድረስ ማለት ነው መቀበል ትችላላችሁ ማለት ነው አንድ ብቻ አይደለም በጣም ብዙ ናቸው እዚህ ጋር እንደምትዩት ከ50 ኮይን እስከ 50 ሺ አለ እንደገና ወርታይ ዝቅስትሉ ደግሞ ከ50 ሺ እስከ 200 ሺ ኮይን አለ ማለት ነው እንደውም ቪዲዮ ማስታወቂያዎችን ከማየት ማስታወቂያዎችን እያያችሁ ከመሰሩት ኢንስቶል እያረጋችሁ የምታገኙት ብር በጣም ብዙ ብር ነው ማለት ነው እሺ እንግዲህ ይሄን ሁሉ የሰራናቸውን ገንዘብ እንዴት አድርገን ነው ማውጣት የምንችለው ካላችሁ እዚች ጋር የፕሮፋይል ምልክት ወይንም ደግሞ የሰው ምልክት አለች ወይንም ደግሞ የእናንተ የከፈታችሁበት ዩዘር ኔም ስም አለ ማለት ነው እዚህ ጋር ዩዘር ኔማችሁ እንደነካችሁ withdraw ይላል withdraw ምትሏን እርሷን አንድ ክሊክ እናረጋለን ያው እንግዲህ እንደምትያዩት ማለት ነው withdraw ላይ ከገባን በኋላ እዚህ ጋር እንደምትዩ ካረንትሊ ያለኝን ባላንስ እዚህ ጋር ያመጣልኛ ማለት ነው 1010 ኮይን እዚህ ጋር አለ በዶላር ደግሞ ሲተመን ማለት ነው 0.101 ዶላር ነው ማለት ይሰራው በቢትኮይን ደግሞ እንደምትዩ 0.000162 ቢትኮይን ሰርቻለሁ ማለት ነው አለምሳሌ 0.101 በኢትዮጵያ ሲመጣ ማለት ነው ያው ዶላር በኢትዮጵያ ስናደርገው 4 ብር ነው ይሰራው 4 ብር ከ69 ሳንቲም ማለት ነው በዚህቹ ቅጽበት ማለት ነው ገንዘብ ሰርቻለሁ ማለት ነው ሰው ምን እናደርጋለን withdraw ለማድረግ ምን ያህል ነው ፖይንት መሰብሰብ የሚጠበቅብን ካላችሁ እንግዲህ እዚህ ጋር ብዙ አማራጮች አሉ withdraw ለማድረግ ለምሳሌ withdraw to your bitcoin wallet ቀጥታ በቢትኮይናችሁ መቀበል ከፈለጋችሁ በዋሌት ቢትኮይናችሁ የሚያስፈልጋችሁ ማለት ነው ስንት ነው 50000 ኮይን ወይ 50000 ኮይን መሰብሰብ ይጠበቅባችኋል ማለት ነው ያው እዚህ ጋር ራሱ ማየት ይችላልላችሁ what is the minimum withdraw amount ይላማት ነው በጎን እዚህ ጋር ማሽከረከረው እዚህ ጋር ገብታችሁ የያንዳንዱ ቢትኮይን ምን ያህል ማውጣት እንደምትችሉ በየአንዳንዱ ካረንሲ ማውጣት የምትችሉበትን ዋጋ እዚህ ጋር ያሳያችኋል ማለት ነው በ50000 ኮይን ስትሰበስቡ ማለት ነው ቀጥታ በቢትኮይናችሁ ማውጣት ትችላላችሁ ይሄም በሪፈራሮች በመናም ነገር ያረጋችሁ መሰብሰብ ትችላላችሁ ኦፈሮችን በመስራት ሪፈራልን በመጠቀም መስራት ትችላላችሁ ማለት ነው ገንዘቡ ማውጣት ትችላላችሁ እንደገና ደግሞ በዶግ ኤልቲሲ እንዲሁም ደግሞ በዳሽን
እንዴት አርጋችሁ ማውጣት ትችላላችሁ ካላችሁ ደግሞ 30 ሺ ኮይን ሲደርስላችሁ ቀጥታ ዊዝድሮ ማድረግ ትችላላችሁ ማለት ነው። በጣም ቀለል ያለ የኦንላይን ስራ ነው። ገንዘቡ በመን ያህል ጊዜ ወደ አካውንታችን ወይ ደ ቢትኮይናችን ኤሊትሲ ወይ ደግሞ ወደ ዳሽ ነው በእነዚህ ካረንሲዎች በመን ያህል ጊዜ ውስጥ ይተላለፋል ካላችሁ በ24 ሰዓት ወይ ደግሞ እስከ 72 ሰዓት ድረስ ይፈጃል ማለት ነው። በእነዚህ ጊዜያት ውስጥ ይገባል ከዩቲዩብ በ21 ብሎ ልክ እስከ 25 እንደሚከፍለው ማለት ነው። በእንደነዚህ አቀናቶች ማለት ነው ይሄኛውም ዌብሳይት እንደዛው የሚከፍል የኦንላይን ስራ ስለሆነ ይሄንን ተጠቀሙት ይያልኩ አበረታታችኋለሁ ማለት ነው። ፕሊስ እስካሁን ድረስ የዩቲዩብ ቻናሌን ሰብስክራይብ ያላረጋችሁ ካላችሁ ፕሊስ ሰብስክራይብ ማድረግ ትችላላችሁ። የተለያየ ኦንላይን ስራዎችን ሰርቻሉ ገብታችሁ ቼክ ማድረግ ትችላላችሁ። ከኔ ከሰራዋችሁ የኦንላይን ስራዎች እኔ ካስተማርኳችሁ በጣም ምርጥ የሆነ የኦንላይን ስራ ቀደም ደነገርኳችሁ ለልጆችና አዋቂ የሚሆን ስራ በቀን 2000 ብር የሚለው ይሄን ቪዲዮ ገብታችሁ ቼክ ብታደርጉት በጣም ያወጣችሁ ቀለል ያለች የኦንላይን ስራ ናት ማለት ነው። እንዲሁ PayPal አካውንት መክፈት ለምትፈልጉ ኢትዮጵያ ላይ ሆናችሁ ቬሪፋይ የሆነ PayPal መክፈት የምትፈልጉ ካላችሁ እዚህ ጋር ኢትዮጵያ ላይ ሙሉ ለሙሉ የሚሰራ PayPal አካውንት አከፋፈት ብዬ ከአንድ ወር በፊት የሰራሁት ቪዲዮ አለ። ይሄን ቪዲዮ ከፈለጋችሁት ፒን አረጋላችኋለሁ ኮሜንት ላይ ዲስክሪፕሽን ላይ ማስቀምጥላችሁ ይሆናል። የዛሬው ቪዲዮ ይሄንን ይመስላል ማለት ነው። በቀጣይ ቪዲዮ በሌላ ትምህርት እስከምንገናኝ ሰላም ለእናንተ ይሁን። ቻው።